አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ናችሁ ልኝ? ሰላም ናችሁ ወይ? ያው ጠፍቼ ከርም ያለው ይቅርታ። ያው ኢትዮጵያ አይመችም፣ በኔት ጉዳይ ምናምን ነው። ኢንሻአላህ ከአሁን በኋላ ላልጠፋ እችላለሁኝ። እናንተ እንዴት ናችሁ? ስራ እንዴት አድርጓችኋል? እና እንዴት ናችሁልኝ? ከኛ ጋር ሁሉም ሰላም ነው። ሀገር ደስ ይላል። በአሁን ሰዓት ዝናብ አለ፣ ያው ክረምት ነው ታውቃላችሁ። እናንተስ ሙቀት እንዴት አድርጓችኋል? ሰላም ናችሁ የጓደኞቼ? በጣም ጠፍቻለሁኝ እና ያው ተወት አድርጌው ነበር። ኢንሻአላህ ከአሁን በኋላ ላልተው እችላለሁ ማለት ነው። ያው አጠር አጠር ያሉ ነገሮች እለቃለሁኝ። ያው ብዙ ነገሮች ኢንሻአላህ ለመስራት ሞክራለሁ ባላህ ፈቃድ ማለት ነው። ያው ለዛሬው የመጣሁት ለሰላምታ ነው። ኢንሻአላህ ከአሁን በኋላ ደግሞ አንዳንድ ነገሮች ፖስታለሁ ማለት ነው ኢንሻአላህ። በተረፈ ያው ኔቱ አይመችም፣ ያው እንደ አረብ ሀገር አይሆንም ማለት ነው። ኢትዮጵያ ውስጥ በጣም ይከብዳል። ለዛ ነው ልም ያልኩት ማለት ነው። ኢንሻአላህ አልጠፋም። ሰላማችሁ ይብዛልኝ በያላችሁበት።